بمزمور 51 قطر 11 لاي اندزي قال كفيته اتطالي قدوس منفسهنم كني اتوسدبني داويد ينن قال يتناغرو بهيوتو يا لمنفس قدوس يهونه نكسنا يا لمنفس قدوس يهونه بركه يا لمنفس قدوس يهونه منم نجر كاغزيابير متال اندهونه سلاغباو داويد نغوسنته لتوسدو تشلالاچو يالون نجر لتوسدو تشلالاچو هول كزي غارد ميارغو يمياساسبو قننا ليليت يمياسقوزمو ጉዳይ የእግዚአብሔር ህልውና መንፈስ ቅዱስ ከርሱ ጋር መሆኑ ብቻ እውነት ነው ፕራክቲካሊ ከጉልበቱ የወጣው አቤሴሎም ንግስናውን ወስዷል ሚስቶቹን ወስዷል ያን ጊዜም ቢሆን እጆቹን አንስቶ እግዚአብሔር አምላክ ፊት እንዲህ ብሎ ጸለየ ወደ እግዚአብሔር ጮሃለሁ እግዚአብሔር ዙፋኔ እግዚአብሔር ወንበሬ እግዚአብሔር ያለኝን ነገር ሊመልሰው ይችላል በቃሌ ወደ እግዚአብሔር እጮሃለሁ እርሱም ከተቀደሰ ተራራው ላይ ይሰማኛል ይያለ እምነት አለው እንጂ ስለ ዙፋኑ ሲታገል አታዩት አያችሁ ዳዊት ህይወት ውስጥ ማጣት የማይፈልገው የእግዚአብሔርን ህልውና ሁላችሁም መጽሐፍ ቅዱሶቻችሁን ክፈቱ ማስተዋወሻችሁን ክፈቱና እጆቻችሁን ዛሬ እግዚአብሔር አምላክ እንድናገር የፈለገው ስለ መንፈስ ቅዱስ ነው አንድ ሰው እጆቹን አንስቶ መንፈስ ቅዱስ ይበል ከፍ አርጉና መንፈስ ቅዱስ በሉ ጮክ አርጉና መንፈስ ቅዱስ በሉ ሁላችንም የዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል እናወጣና እናነባለን ከ15 ጀምሮ እስከ 17 ያለውን ቃል አነባለሁ ቃሉ እንደዚህ ይላል በትወዱኝ ትዛዜን ጠብቁ እኔም አብን ለምናለሁ ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ እሰጣቸዋለሁ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ነገር ግን ከናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ አሜን አሜን ዓለም የማያውቀውና የማያየው ስለሆነ ዓለም አይቀበለውም እናንተ ግን በእናንተ ውስጥ ስለሚሆን በእናንተ ውስጥ ስለሚኖር ይሄንን መንፈስ ታውቁታላችሁ ይሄ መንፈስ ደግሞ ያጽናናችኋል ይላል ይናገራል ወገኖቼ የእግዚአብሔር ቃል በሌላ ስፍራ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ የኢየሱስ ክርስቶስ ጸጋ የእግዚአብሔር ፍቅር የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን ይላል የእግዚአብሔር ቃል አሜን በሉ ባካችሁ ከሁላችሁ ጋር ይሁን ይላል የኢየሱስ ክርስቶስን ጸጋ የእግዚአብሔርን ፍቅር ደግሞም የመንፈስ ቅዱስን አንድነት እግዚአብሔር ከኛ ጋር እንዲሆን ይፈልጋል አሁን አብና ወልድን በዚህ አታገኛቸው ቴክኒካሊ አሁን በዚህ ሰዓት በቤተ ክርስቲያንና በእያንዳንዱ ቅዱሳን በመድሪቱ ላይ እያስተዳደረ ያለው የእግዚአብሔር ቅዱሱ መንፈስ ነው ኢየሱስን ለማወቅ ወይም አብን ለመገናኘት ከፈልጋችሁ በርሱ በእግዚአብሔር መንፈሱ ውስጥ ታገኙታላችሁ ለዚህ ነው እኔና አብን መጣለን በርሱም መኖሪያ እናደርጋለን ብሎ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ነገረን በመንፈስ ቅዱስ አማካይነት ነው አንዳንዶቻችን ኢየሱስን አየሁት አብን አየሁት ኦር ደግሞ የእግዚአብሔር ልውና የአብ ህልውና ይስማኛል ኢየሱስን አየሁት ሲሉን አሁን እሱ በዚህ ሰዓት ኢየሱስ ክርስቶስ ነው ወይ ኮንትሮል ያደረገ ያለው ካላችሁ እግዚአብሔር ቃል እንደሚነግረን አሁን ተራው የመንፈስ ቅዱስ እንዲሆንና በአንድ ጊዜ በሁሉ ቦታ መገኘት የሚችለው የእግዚአብሔር መንፈስ አብን እንዲያስተዋውቀን ወልድን እንዲያስተዋውቀን ወይም ኢየሱስን እንዲገልጥልን አሁን ያለው መንፈስ ቅዱስ ነው ስለዚህ ከጸጋው ሳንጎል ከእግዚአብሔር ፍቅር ሳንለይ ከመንፈስ ቅዱስ ጋር ህብረትና አንድነት እንዲኖረን የእግዚአብሔር ቃል ያሳስባል እዚህ ውስጥ ምን ያህሎቻችሁ እንደሆናችሁ አላውቅም ነገር ግን ከመንፈስ ቅዱስ ጋር ጓደኛ የሆነ ሰው ከመንፈስ ቅዱስ ጋር ህብረት ያለው ሰው ከመንፈስ ቅዱስ ጋር ብዙ ሪሌት ያደረገ ሰው በብዙ ከእግዚአብሔር በረከት እንደሚቀበልና ለብዙ ሰዎች በረከት እንደሚሆን የእግዚአብሔር ቃል ይናገራል አሜን አሜን ይሄ ህብረት አርጎ የሚለውን በግሪክ ሲናገር ኮይኖኒያ ይሏል ኮይኖኒያ ማለት ኮሚኒየን ማለት ነው ወይም ደግሞ
بهولت اكا يتيازا وها تدبال كو اندسيونو مالف وهان كوها غارست دبال لكوت بوهاوست يكدمونوها ويمزينونوها ملايات اندمات شلوت تدبال كوت عند هونو اندمتاي لكندزاو هبرت ينوراتشو على زابر غار لن منفس كمنفس كدوس غار لن برات اندينديوني فالغا نجرغن اهون بمدرلي علاش بيتا كريستيان يراسوان سرات يراسوان يهون سيستم زرغتا منفس كدوسن كبيتا كريستيان ابارا هزبون راكوتون اسكرتا كمنفس كدوس غار لون هبرت ليتا يراسوان سيستم استابليش ادرغا زابرن يابارش بيتا كريستيان يبزاش باتجزين زابر املاك كمنفس كدوس غارا هبرت يماتا درغوننا بمنفس كدوس لاي يمين الساون لمنفس كدوس تلات يميونون سو يكزابر قال بقلت تلات اندميون باتي ناقرا جو شاچونا انسونا منفس هن بلوستي كنيات توسا دبين بلو امين لذينو داويت هلقزي كمنفس كدوس غار يتتعال لك زابر غار اندمي تالا سلمي قباو بمزمور حمس عند كتر عسرا عند لاي اندزي على كفيته اتتعالي قدوس منفسهنم كني اتوسا دبين يال سي جو شاچونا انسونا كفيته اتتعالي بلو چوك بلون قدوس منفسهنم كني اتوسا دبين بلو انسو جو شاچونا كفيته اتتعالي بلو قدوس منفسهنم كني اتوسا دبين بلو امين داويت ينن قال يتناغرو بهيوتو يالا منفس قدوس يهونا نكسنا يالا منفس قدوس يهونا بركت يالا منفس قدوس يهونا منم نغر كاغزيابير متال اندهونا سلاغباو داويت نغوسنتو لتوسدو تشلالاچو يالون نغر لتوسدو تشلالاچو هولغيزي غارد ميارغو يمياساسبو قننا ليليت يمياسقوزمو غداي يغزيابير حلونا منفس قدوس كرسو غار مهونو بتشا اونت نو پراکتیکالی کغلبتو یوطاو ابیسیلوم نگسناون وسدوال میستوچون وسدوال یانگزیم بیون اجوچون انستو اگزیابیر املاک فیت اندی بلو صلی ود اگزیابیر چوحالو اگزیابیر زوفانین اگزیابیر ومبرین اگزیابیر یالنگن نگر لیملسو یچلال بقالی ود اگزیابیر اچوحالو ارسوم کتقدس ترارارو یسماینال ایاله امنت آلو انجی سل زوفانو سیتاگل اتایوتو አቤሴሎም ወስዶ እዛ ቤተ መንግስት ሲቀመጥ ብዙ ቅርታ የሚሰማው እሱ ጋርድ የሚያደርገው በጣም የሚያሳስበው የእግዚአብሔር መንፈስ ጉዳይ ይሄ ብቻ አይደለም ይሄ ብቻ አይደለም እግዚአብሔር አምላክ ክብሩ በመካከለ እንዲኖር ታቦቱ ላይ የሚቀመጠው ህልውናው ነበርና ታቦቱ ከእስራኤል ከተወሰደ በኋላ ከተዘረፈ በኋላ የእስራኤል ክብር እንደጎደለ በደንብ አጥንቶ ተረድቶ በሱ ዘመን ያለ ክብር መሄድ ስለማይፈልግ ዳዊት ያ ታቦት ያለው ያ የእግዚአብሔር ክብር ያህልውና ያለው የት ነው ብሎ አስሶ ያለበት ቦታ ሄዶ ያንን ክብር ሊያስመልስ እንደሄደታ ያላችሁ ወይም ደግሞ ያንን ክብር ለማስመለስ እንደቆረጠታ ያላችሁ ብዙ ሺ ወይም 33000 የሚሆኑ ከበሮ እንቢልታ ያዙ ዝማሬ የሚዘምሩ ሰዎችን ይዞ ሄደ ነገር ግን በዚያ የኦዚያ ስብራት ሆነ እሱም ታቦቱን ለመውሰድ ስላልፈለገ ታቦቱን በአቢዳራ ቤት አስቀምጦት እንደተመለሰ ነገር ግን ከዛ ጊዜ ጀምሮ ግን ረፍት አልተሰማው አያችሁ ዳዊት ህይወት ውስጥ ማጣት የማይፈልገው የእግዚአብሔርን ህልውና አንዳንዶች አለን እግዚአብሔር ቢኖር ባይኖር ህልውናው ቢሰማን ባይሰማን በቤተ ክርስቲያን ቢመጣ ባይመጣ የራሳችን ጉዳይ የሆኑ ሰዎች አሉ لذي نو بيتا كريستيان يراسوان سيستم سرطا يمنفس قدوس انسرا ايقفاج ايقفاج منفس قدوس يميتا كمباتشون سووش اياسا دريش متقلو داويت كنن ديانا السؤال اللم يوزا سبريات انقوان كونا بوحالا اوزيان بزاد بابا يلاي تابوتونا دينا اللو بلو كتاقل سفا بوحالا داويت من منقوان بايوسدو يكزابرن هلو ناننا كبر بايوسدو ابيتو قوش بلو قل لسوستور تكازين ببربت يا لإغزابير كبر يا لهلونا انديت مقويت تشلالو انديت بإغزابير فيت منور تشلالو ايالا ياسب نبر كسوستور بوحالا لمن سبرات اندونا عطنتو إغزابير تابوتو امي إغزابير كبر بسرغل لا لاي ساي هون بلواوي تكشالا اندميون عطنتو سايتو
ከሶስት ወር በኋላ በክብር የእግዚአብሔርን ህልውና ወደ ምድሪቱ የመለሰ ሰው ነው። ዳዊት ከእግዚአብሔር ህልውና ተለይቶ መኖር አይፈልግም። በሌላ አባባል ዳዊት ከቅዱስ መንፈሱ ተራርቆ መኖር አይፈልግም። ለሱ ጫርቅ ምንም አይደለም። የዚህ ዓለም ክብር ምንም አይደለም። ለሱ የሚታየው ነገር ምንም አይደለም። ለሱ ዋነኛ ጥያቄ የእግዚአብሔር መንፈስ ነው። አንድ ሰው እጆቹን አንስቶ ዛሬ ከእግዚአብሔር መንፈስ ጋር መታረቅ የሚፈልግ ሰው እጆቹን አንስቶ መንፈስህን በሉ ጮሁና እፈልገዋለሁ ዛሬ በሉ በውስጤ በሉ እንድታድሰው እፈልጋለሁ በሉ ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ህልውና የማይሰማችሁ ብትገቡ ብትወጡ ቃል ብቻ ይሆናችሁ ወይም ጥቅስ ብቻ ይሆናችሁ የቀራችሁ ክብሩን ከማየት የጎደላችሁ ለብዙ ጊዜ ተለያይታችሁ የተቀመጠ እግዚአብሔር አምላክ እንደዚህ ይላችኋል። እግዚአብሔር ዛሬ ክብሬን ለሚፈልግ ሰው ህልውናዬን ለሚፈልግ ሰው መንፈሴን ለሚፈልግ ሰው እንደገና አረሰርሰዋለሁ ብሏል። ያለ እግዚአብሔር መንፈስ የሆነ አገልግሎት እንጨት እንጨት ነው የሚለው። ያለ እግዚአብሔር መንፈስ የሆነ በረከት እንጨት እንጨት ነው የሚለው። ያለ እግዚአብሔር መንፈስ የሆነ ምንም ነገር ባዶ ነው። እግዚአብሔር መንፈሱን ባንተ ላይ እንዳደረገ የእግዚአብሔር መንፈስ ካንቺ ጋር እንደሆነ እርግጠኛ መሆን አለባችሁ። ኢየሱስ እንኳን እንደሚሻል የነገረን ንጉሳችን ጌታችን መድኃኒታችን ስለሁላችን በመስቀል ላይ ተሰቀለው እርሱ ኢየሱስ እንኳን የሚሻለውን አስተውቆ ነው ሄደ። የሚሻለው በዚህ መቀመጥ ነው። የሚሻለው በዛ መሆን ነው። የሚሻለው ይሄን ማግኘት ነው አለ። የሚሻል ነገር አለ። እሱ ግን የሚመጣው እኔ ሲሄድ ነው። ከዛ በኋላ እልክላችኋለሁ አለ። ከኔ ያለውን ወስዶ ይነግራችኋል አለ። ይህ መንፈስ ቅዱስ ጥላችሁ ምን ልትሆኑ ነው አለ። እጆቻችሁን አንሱና መንፈስ ቅዱስ በሉ። ይሄ እግዚአብሔር መንፈስ የሌለበት ይህን የእግዚአብሔር መንፈስ በውስጡ ያልሰወረ የእግዚአብሔር መንፈስን ህብረት ማድረግ የማይፈልግ ሰው የተጣለ ሰው ነው። ዳዊት መጣልን በአንድ አማርኛ ከፊት አትጣለኛል። እንዴት ነው የጣልኩ ብሎ እግዚአብሔር ቢጠይቀው እንዴት ነው የጣለው ብለን እኛም ብንመረምር ሌላ የተጣለበትን መንገድ አናየም። ዳዊት በህይወቱ ብዙ ሰልፍ አይቷል። ግን ለሱ መጣል ማለት የእግዚአብሔር መንፈስ ከሱ መወሰድ። ላንተስ ላንቺስ እንደፈለግሽ ነው ዳቦ ይሙላ ቤቱ ይሙላ ወይ የሆነ የሚዘረዘር ነገር ይኖር እንጂ ወይስ የሆነ ነገር የምትፈልጊው የስጋ ጉዳይ ይሙላ እንጂ መንፈስ ቅዱስ ላንቺስ ጉዳይ አይደለም። አያችሁ የሚታየው ነገር የሚጠፋ ነው። ለዘላለም በእናንተ እንዲኖር ነው ያለው ኢየሱስ የተባረከ ይሁን። በእኔ የገባው ባንቺ የገባው ባንተ የገባው በእኛ የሚኖረው የእግዚአብሔር መንፈስ ለዘላለም የማይወሰድ የዘላለም ክብር ነው። አንድ ሰው ጮሆ መንፈስ ቅዱስ ይባል። ለኔ መጣል አለ ከእግዚአብሔር መንፈስ መለያየት ነው። ስለዚህ አለ ከፊትህ ሁሉ ጊዜ ጸሎቱ ይሁን መንፈስህን አትወሰድብኝ ከፊትህም አትጣለኝ ከፊትህ አትጣለኝ ቅዱስ መንፈስህንም ከኔ አትወሰድብኝ። ኢንፋክት መንፈስ ቅዱስ የማይወሰድ የሚመስላችሁ የስ ኦፍ ኮርስ ይወሰዳል። በብሉይ ኪዳን ላይ ትዝ ይላችኋል ሶምሶን በጣም ብዙ የእግዚአብሔር መንፈስ በላዩ ላይ የሚሰራበት ትልልቅ ነገሮች የሚያደርግ ነበር። አንድ ጊዜ ግን መንፈስ ቅዱስን ከሚያባራ ጫወታ ጋር ከሚያባር ጉዳይ ጋር በጣም ህብረት ማረክ ሲጀምር ጸጉሩን ከላዩ ላይ እንዳነሱለት እግዚአብሔር ቃል ይናገራል። ከዛስ ተነስቶ ፍልስጤማውያን መጡባለች ይላል። ቀድሞ እንደሚሉት ተነስቶ እንደ ቀድሞ ሊሆን ሞከረ ይላል። መጽሐፍ ቅዱስ በግልጽ እንደዚህ ይላል የእግዚአብሔር መንፈስ ከርሱ እንደተለየ አላወቀም ይላል። አያችሁ ህብረት እንዲኖረን መጽሐፍ ቅዱስ በአንደኛ ቆሮንቶስ 14 ነገረን። ሁለቱ ሳይስማሙ አንድ መንገድ አይሄዱ። አንተ ጓደኛውን ሪሌት ካላደረክ መንፈስ ቅዱስን እየረበሽከው ባንተ የሚኖረውን መንፈስ እያሳጣው ካንተ ጋር ሊቀጥል አይችልም። መንፈስ ቅዱስ ካንቺ ጋር ጓደኛ መሆን ይፈልጋል። ካንቺ ጋር ህብረት ማድረግ ይፈልጋል። አንተን ይፈልጋል። ወንድሜ አንቺን ይፈልጋል። ሌላ አይደለም የሚፈልገው አንተንና አንቺን ይፈልጋል። ህብረት ማድረግ ይፈልጋል። መዋሃድ ይፈልጋል። ኮይኖኒያ ማድረግ ይፈልጋል። መንፈስ ቅዱስ ካልተስማማሁ ለዚህ ነው እግዚአብሔር ቃል ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። አታሳዝኑ የሚለው በእንግሊዘኛው ኪንች አታርጉ፣ አታሸማቁ ማለት ነው። ሽምቅቅ አታሳፍሩት። ውስጣችሁ ያለው መንፈስ አትጣሉት። ድሮ
كمن فسك الدسجار متنجاجرو جنا بركك ستلو هلو ناو بجرب أشلون ميسماتشو إمباكينو تشاتشو يميفلك تروه برتين براتشو زاري نجارو درك درك أبلو ليلا من قدي جمراتشو زاري عند نجار نجراتشوالو إخيابين دزيلا تشوال كمن فسين دات قلو من فسين كفلجاتشو كدوس من فسين أنت جنا سات أشوال ليلا أنت جنا بوسط أشوال دسال ليلا زارك زابر أملاك كيدانا شون دي تادسي فلقا كزابر منفس كاري اللين هبرت بيتا كريستيان دي تادسي فلقا قل سبو شن دي تادسي فلقا أمانيو شن دي تادسي فلقا يان دان داشو يمنفس كدوسن هبرت دي تتمو كزابر فلقا شو شاچو نانسونا منفس كدوس بلو قدنيا إنا هانتا بلو وداجي إنا هانتا بلو مري إنا هانتا بلو رجعتين أنت بلو أنتنا تتلعين بلو باكاتشو منفس كدوس زاري بزو تشاتشو نغرو تشاتشو يتادسان عندنا هيك دوس منفس بكيداني تادسان عندنا فيتاتشو نرق زيابير بمرت زور ستارغو كدوس منفسو بحاي بهيوة تاتشو لعندنا يجمران عندي سو جوتشو نانستو منفس كدوس يبان زابر أملاك زاري كقدسو منفس غارة كهلو الناو غار اندي تتارقو ين قدوس منفس اندي تتارقو السون منفسون ين نانتا قوالدنيا وداج عبرو يمينور عبرو يميتنيا عبرو من نسا بيتنيا ومسات يمي لياتشو وداج انا انتيميت فريند اندي تتارقو زابر يفلقال امين بلو امين بلو كفيتها تتعلي انجرائنا توسد بني عدل ميالو علال من دزي كفيتها تتعلي سوون داين نسابين علال من دزي كفيتها تتعلي جيلي اسكت نقرن داي بلاش علال كفيتها تتعلي قدوس من فسهنم كني توسد بني يونتين يا يبسله كمن فس قدوس قار وداج مون ميفلك اكزيابيرن يمي ود فقرو بلبو ينكاو سو يمي ساليو سالوتيهنو توسد بني منفسي يسفل جنيال. The very urgent and important things in my life is the Spirit of God. يكزيابير منفس. وانا نجار. سيجو شاشو نانسو. وانا نجار دابار اللي مونمي. وانا نجار ميتاينو نجار. وانا نجار يزيانا من نجار. وانا نجار يكزيابير منفس ناو. من من نجار لتفاي شلال. جن يكزيابير كانتكار كوني يتكال. على ياتشو ميوبن لجو تشونتا. لجوشو موتو على ياشوم نبرتون نودما على ياشوم راقوتون كرتو يا انتو يتبالي بالا هابت سويه كددونا كملاسو بكر يقوصلا ويم يالقوصلا بوتاس كماينور درس سونتو بقوصل تملتو يالو نغر هلوت افتو نبرتون اتو باندكزي كميلين ارنت وجبادون نتو وردوان نغرقن كتكيت كزي بوهالا بكزيابر كننا ساعت يالو نغر بأسر اتف اكزيابر ملسو اللتا نجاروشي ماتعلو لهدوشي لالو يما هدون لزالالام كان تجار يمس فالجو لزالالام كان تجار يمس فالجو يوناتين منفس يكزيارين منفس سوي عرقشن سوي عرقين يا باتين منفس كتالكين وغايل جونا منفسين كنياتو ستبين بالباك اتقبي هاللون سو يكزيارين منفس يسفل جشالبالات كدوسو منفس يسفل جشالبال كزي من فسقار كغو الدلش بي يتتعالش سونش أمين لاني ما تتعلاله بلكي مهن نواله vacuum مهن نواله بك impity مهن نواله without the spirit of God مهن نواله without him I'm nothing بعدون نيال سلزي لمنا هنا تنكره لمنا هنا بكزيابير فيتا بزا من ياله كفيتي أتتعلي قدوس من فسهن كني أتوسا دبي أتوسا دبي عند سوتشو أتوسا دبي بالباك منفس كدوس بالو تشونا تسفلقين على بالو ارسو النات بليل لشبت بوتا النات بمات درس بت بوتا النات يهونال أبات بليل لبت أبات يهونال زمد بليل لبت زمد يهونال كبر بليل لبت كبر يهونال موغس بليل لبت موغس يش يهونال مري بليل لبت مري يهونال يك زيابير منفاس بيتا كريستيان كبروان تلال لش
كبران يتعالجو جن من فسك الدسن كبيتة كريستيانية بارجنا يراسو عن سرات يسراج كنو ايهونم مالك زيابير ايهونم مالك زيابير فوسي اللو سوغانو نتعانتي اللو سوغانو جستايا اللو سوغانو مسكرنتي ميبزاو بسونو تاريك ميكايرو برسونو يسوس هياو ميوران جوست برسونو عبن متاكيو برسونو يالتقلدونة توجي ميبروت برسونو يالرسو يميهون نقر اللم يكزيابرين منفس يازه يكزيابرين منفس يتتعبك أسو لزر على من دابر رينورال السنت ليش دابو تفلق ياليش اي قبام السنت له ملكام نقر تفلق ياليه اتاقن يوم دقمو ما اي قبام زاري اكزابر عملاك لازمين دا زيبلنا نقر عدس هبرتشنا عدشي بهاتيات يتقالت اتشوت هاتيات اركانا اتشوني اغنيا اتشو هاتيات يتجعوت ابي يتجعوت ابن هي ابروهنو يميمراو منفس لليلن بعدها شنو نعجين تونو يتجعوت ابن نقرقن كذيبو على هونم جو اتشاتشو نانسونا جاك بلاتشو منفس قدوس بلو آمين. سكوسي متى؟ ستوتا يزومتى. زت أنيار غو ستوتا يزومتى. من فسكر دوسي متى؟ كفري يزومتى. ودانش كو لسان يزومتى. ودانت كو فوستوتا يزومتى. ودانت يفكر ستوتا يزومتى. يمنى ستوتا يزومتى. راسن مجزات يزومتى. ودانت سيمتى كو بمنت يمتقلت بدن هايل يزومتى. يتامرات هايل يزومتى. فري يزونو كيمتى. انديت نمت كفانتى. بريكبر النام عن فسكر دوسي. سمت ايزوال متاو نجرلو هزوني متاوكو باند جوشوندزي باند جوشوندزي زومتا ودانتا كومتا اما تاكون كولت جامت بفيتين برون بمسكالا ركانون سلانتي تسكالو لبزاك ان يهونك باتياتاتش ربتن كاو غاري تارك باتن وديان لاستوك متاكو جوشوندزرغتو سوكونو بينوركو تاكيوم نبركو بينوركو تجنان يوم نبر ارسويا جابر منفس ارسويا ونت منفس ودهونت يامي مرا انشي كسوغا تفاتشيون اللشال أنت كسوغا تفاتيون الله يت درس الله يت درس رجعش يت درس ليهونو يت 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 لما درسنو ودي قادي منفس قدوس يونات منفس يهيل منفس بمدر لا يالو انت اقوار بلو ان لوسيفر بلو يقعنم ججوش بلو من ناتشو منافسوش انت انسيهون دين قطقطو يميادر يكزيبرن قلبتيزو انتوس يميك امت باولو نتاشنف باولو دل نتادر يميادر يكزيبر قبات يتيجان لكسو يتيجان لشكسو نقرين زيبر املاك ديلال زاري يا دساتشو سووش انتقناك السوغار كبر انتقناك السوغار كفتا انتقناك السوغار انتقناك السوغار مهور اديلك زيابير عمل لك اللي ستاتشو زاري يتناك قراتشون عندسا جوتشو ناستو منفس قداسي بان افلق الله بلو زيابير سيبارك يمي باركو بمنفسونو زيابير سيباركش يمي باركش بمنفسونو مجمريا او نانتا كفو اچونا اچو للجو اچاچو ملكا مدرقا وقا اچو يسمايو عباتا اچو ما انديت عبلتو قدوس منفسونا يسطا اچو مني تبا عبلتو يمي سطا او زيابير دابوا دلم قدوس منفسونو عبلتو يمي سطا او يرسون قدوس منفسونو يبچاي دلم منفسين بلاي اچو لا فسالو علي سايس لي كزاس مدربة داون آه هذا فريم ما درجواه فريم ما هو مريت دور تبروس كي ترى درس أدرجواه السوسي فاس ما فات جمرله مدربة داشو مدربة داون هاي كتلم عند سوتشو هو من فاس كداسي بال مدربة داون فريم ما اسكيون درس فريم ما هو مدر دور تبروس كي ترى there is a three level of blessing. Machay, when you receive the power of God,
the spirit of God. مدربداش مدربداو نو ايقتلم فريما مدري هنا فريما مدري فريما نو ايقتلم تكتك يا لدن اسكم يهون دور تبلو اسكي ترى درس يادرغال هي بتش ايدلم يا اغزابر منفس بنانته لا سيمطال يا اغزابر منفس كنانته غار سيونال مدربداو نال يوها ما قومي ادرغوا اللوال Imagine, Midrabadan, Minalbat, Yarabun Midrabada Takundona, Midrabada Silsa Zainat Midrabadan Mioro, Minimirtaminagarelebet, Ashwaya Milabet, Yanin Midral, Yohama Komia, Minimalatuno, Haikoch, Ukiano Soch, Bazai Fataralu Malatuno, Xiaber Amlak Yaras Rosal Malatuno, Andisau Chunasto, Manfeska Dosibal. አየህ ምንጭ የለም የሚጠጣ ነገር የለም ደርቋል በመትልበት ህይወት ላይ መጥቶ ያንተን ህይወት የውሃ ማቆሚያ ያድርጓል የእግዚአብሔር ቃል እንዲህ ነው የሚለው የውሃ ማቆሚያ ጨቻችሁን አንሶ ዛሬ ብዙዎቻችሁ ከእግዚአብሔር መንፈስ ጋር እንደገና የኪዳን ስምምነት ተጀምራላችሁ እንደገና በእግዚአብሔር ፊት ታድሳችሁ ትቆማላችሁ እንደገና እግዚአብሔር ያከብራችኋል እንደገና ከፍትላላችሁ እንደገና በሽታ ከውስጣችሁ ይነሳ እንደገና ትለመልማላችሁ እንደገና ጌጠኛ ልብስ ትለብሳላችሁ የእውነት መንፈስ የእግዚአብሔር መንፈስ የኃይል መንፈስ የክብር መንፈስ የጌታ መንፈስ ውዴ ኦ ውዴን የማውቀብ ውዴን የምረዳብ አንተ የሰማይን ሚስጥር የምትገልጥልኝ ያባቴ መንፈስ መንፈስ ቅዱስ ከፊትህ አትጣለኝ ቅዱስ መንፈስህንም ከኔ አትውሰድ ስለ መንፈስ ቅዱስ ትርፍ የተረዳ ሰው እንዲህ ነው የሚጸልየው ከፊትህ አትጣለኝ በሰው ብጣል ይሻለኛል በሆነ ሰው በገፋ ይሻለኛል ምንም ባጣ ይሻለኛል ምንም ባይኖረኝ ይሻለኛል አንተ ግን ከፊትህ አትጣለኝ ቅዱስ መንፈስህን ከኔ አትውሰድብኝ Let the spirit of God touch you today እግዚአብሔር መንፈስ በላያችሁ ላይ ፖር ያርጋው መንፈስ ይጀምር ልባችሁን መንፈሳችሁን ነፍሳችሁን ያገኛል ይሄ መንፈስ እንደ ጅረት በላያችሁ ላይ ይፍሰስ ዛሬ አየ ብቻኝነት የሚሰማ ብቻህን ይቀርህ የሚመስል ራቁት የሆነ ነገር የሚመጣብህ መሰለ የሆነ ነገር የምትሆን መሰለ ይሄ እግዚአብሔር መንፈስ በሙሉ ስለማይሰማህ ነው you don't feel እግዚአብሔር አምላክ ዛሬ በእያንዳንዳችሁ ላይ ያ መንፈስ አሁን ታድሶ በአዲስ ኪዳን እንደገና ከውስጣችሁ ከርሱ ጋር ያጣላችሁን ነገር እየጠረገ በልጁ ደም ያወጣ እንደገና ሪሌሽንሺፓችሁ ትጀምራላችሁ እንደገና ትጀምራላችሁ እንደገና ትጀምራላችሁ ጮና መንፈስ ቅዱስ በሉ እግዚአብሔር መንፈስ በርሱ ያለው በረከት ካልገባችሁ ከእግዚአብሔር ጋር ትጣላላችሁ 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 ኢሳይያስ ምዕራፍ 63 ቁጥር 10 ላይ እነርሱ ግን ይላል ኢሳይያስ 63 10 እነርሱ ግን ይላል አመጹ ቅዱስ መንፈሱንም አስመረሩ ስለዚህ ተመልሶ ጣላቶ ነባቸው እርሱም ተዋጋቸው ይላል The person who is against the spirit of God God is going to turn like an enemy. ራሱ እግዚአብሔር ተመልሶ ላንተ ጣላት ነው የሚሆነው እነሱ ግን አመጹ ቅዱሱንም መንፈስ ምን አሉ አስመረሩ ከዛስ ራሱ እግዚአብሔር ተመልሶ ለራሳቸው ጣላት ሆነባቸው ይላል ከእግዚአብሔር ጋር ጣላት ሆነ አትችለው መጽሐፍ ሲናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው መድቀቅ ካልፈለክ በስተቀር ቅዱስ መንፈሱን የሚፈልጉ ሰዎች ቅዱስ መንፈሱን የሚጠብቁ ሰዎች ብቻ ብለሲንግ ነው ያሉ ከሱ ጋር የተጣሉ የተጣላሽ ቤተክርስቲያን This is the message from heaven ወዮልሽ እግዚአብሔር አምላክ ብዙ ኃጢያቶችን ያስተሰርያል መጽሐፍ እንደሚናገር ነገር ግን አንድ ኃጢያት አለ forgiveness የሌለው እርሱም
يجزيابيرن منفس يسدبكن حاتياتو بزينيوم بزينيوم نبيلو سريت يلوميرا دوم ميدا ميكسيك كالغا باتشو ساتبلو افن دامتا زمبلو مورات اي تشالم لازينو بزو منفس قدوس لا يتنسو سوتش اكالاتشو غولو كهوت سيغولو ويجزيابير املاك طلات سيوناتشو متايوت እግዚአብሔር በመንፈሱ ቃል ዳያቀም ላከልሽ በረከት አርቆ አሪያ ስራ ላይ እንደዚህ ይላል የሚገርመኝ ቃል ነው እሱ ቃል ይሄ የብሉይ ኪዳን መልእክት እንደሆነ መታስቡ ሰዎች አሪያ ስራ ላይም እንደዚህ ይላል ምዕራፍ 7 ቁጥር 51 ላይ እናንተ አንገተ ደንዳኖች ልባችሁን ጆሮአችሁንም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ተቃወማላችሁ አባታችሁ እንደተቃወሙት እናንተ ደግሞ ይላል እናንተ ተቃወማላችሁ ተቃዋሚዎች ናችሁ አባቶች እንዳደረጉት ነው የምታደርጉት አባቶቻችሁ የመንፈስ ቅዱስን መልእክተኞች ነቢያትን ገደሉ እናንተ ደግሞ መቃብራቸውን ትቆፍራላችሁ ስለዚህ ወዮላችሁ This is a message from New Testament እግዚአብሔር ላከልሽ ወዳጅ እንድትሆኚ ነው አብረሽ እንድትኖሪ ነው We are sealed አንድ ሶስት ታትም ያለው ይባል ማህተም ታቃላችሁ ማህተም ያዘዘውን ወይም ደግሞ በህግ እንዲፈጸም የተናገረውን ሐሳብ የሚያስፈጽም ጉልበት አለው ማህተም ከቤተ መንግስት ማህተም ተመቶ አንድ ወረቀት ዚያለው ቦታ እንዲፈርስ ቢታዘዝ ድርድር የለም ማህተሙ ኦቶሪቲውን ይናገራል ስልጣኑን ይናገራል የሚታገስ የለም ያፈርሱታል በደቂቃ ውስጥ አየህ ልክ ማህተሙ ነገሩን ያፈረሰ እስኪመስል ድረስ ማህተም የባለ ስልጣኑ ወይም ደግሞ ህጉን ያዘዘው ነገሩን እንዲፈጸም ያዘዘው ኃይል ማስፈጸሚያ ነው ማህተም እግዚአብሔር ቃል ሲናገር ያንዳንዳቸው በርሱ መንፈስ ለቤዛ ቀን የታተማችሁበታል ያንዳንዳችሁ በመንፈስ ቅዱስ ታተማችኋል There is a sealed notice ዚጋ ያለ እኔ ላይ ያለ አንቺ ላይ ያለ አንተ ላይ ያለ በቃ ከጨለመው ዓለም ከየትኛውም ያለ ዓለም ገና ሲያይ የሚያቀው አስፈጻሚ አሜን ሁሉ እንዲገዛልህ ሁሉ እንዲገዛልሽ ያፍሽ ቃል እንዲፈጠር ኃይል እንዲወጥ የገሃነም ልጆች ፊትሽ እንዳይቆሙ ላይሽ ላይ ማተማል የተናገርሽው ቃል እንዲፈጸም የሚያረግ ያ ማተም በመንፈስ ቅዱስ የሆነ ማተም ነው ላይ ላይ በሉ እስቲ የመንፈስ ቅዱስ በሉ ማተም ተረክቶብኛል አው ተረግጧል ላይ በሉ ማህተሙ ተመቷል በሉ አጠገባችሁ ያለው ሰው አለብኝ አለብሽ በሉት ንገሩት አይ ዩ ሃቭ ቱ ቴል them tell them that you have a sealed in a glive rabodiamas በዚህ ደስ የሚለው ሰው እግዚአብሔርን ከፍ ያርገው በልልታና በጨብጨባ የተባረከ ሰው እግዚአብሔር አምላክ እንደዚህ አለኝ ከዚህ በኋላ ህዝቤን ከመንፈሴ ጋር ነው መታስታርቀዋል ህዝቤ አይኑ ሌላ ቦታ ነው ያለው አሁን ግን አስታርቅ ብሎኛል ስለዚህ ገና ብዙ መልእክቶች አሉኝ ይሄ በጣም ትንሹን መልእክት ነው የነገርኳቸው when you connect with the spirit of god you are the giant person that you ever seen in your life በምድር ላይ አይተው የማታቀው giant ሰው አንተ ነህ ከተቀበልከ አሜን ካል ከተቀበለ በምድር ላይ አይተሽ የማታቀው ታላቅሶ አንተ ነህ አንቺ ራስሽ ነሽ በምድር ላይ ሁሉ የሚሰማና የሚደመጥለት ታላቅሶ አንተ ነህ የያሽውለታ የታረክሽውለታ የተስማማሽለታ የተቀበልሽውለታ አዋርያቶች ሲመጡ ኢየሱስን አዳኝነቱን የርሱን ታላቅነት የርሱን ገናናነት አምላክነት ከነገሯቸው በኋላ ወዲያውም ይነግሯቸው ስለ መንፈስ ቅዱስ ነው ምክንያቱም መልእክታቸው ከዛ በኋላ ቀጣይነት የሚኖረው ሰዎችም በቀጣይነት በእግዚአብሔር ፊት መቆም የሚችሉት ይሄን መንፈስ ከተቀበሉ በኋላ ስለዚህ ስለ መንፈስ ቅዱስ ታቃላችሁ አረ ሰምተን አናቀም እንዴም እንዳላ አናቀም አልተሞላችሁም አልተሞላንም ጳውሎስም በእያንዳንዳቸው ላይ ጆቹን ጫነ መንፈስ ቅዱስን ተሞላላ ሐዋርያቶች ያላለፉት አገልግሎት የሆሊ ስፒሪት አገልግሎት ነው እንደ ዛሬው ቤተክርስቲያን እንዳይመስል የእግዚአብሔር መንፈስ የሚሰራበት ሰው ስታይ
دمن دمي لبسو اندزاريو بيتا كريستيان دات مسلي دمين اجندا اكزابرن منفس بهزبو هلو لاي اندي هون ما ترقنو يشي يهونو بيتا كريستيان كاكزابر منفسنا كاكزابر كبات يتفاتاج اكزابر لجي كريستوس يسوس اصادا جوا اندي هون اتشون داي مسلي انداي مسلي منفس قدوس يلي لبت بوتا بزي اقاتامي እግዚአብሔር መንፈስ ህልውና የማይሸትበት ቦታ በዚህ አጋጣሚ በድፍረት ነግራቸዋለሁ የትም እንዳትሄዱ This is my message እንዳትሄዱ You have nothing to do there ምንም አትሰሩም እዛ I know that 20 አመት ተቀመጥ 10 ምናምን አመት ተቀመጥ ምንም አታተርፍም እዛ የሰማኸውን የእውነት ቃል የመዳን ቃል የክብር ቃል የክርስቶስ ቃል የእውነት ቃል የመስቀሉን ቃል ሕያው የሚያደርገው የእግዚአብሔር መንፈስ ውስጥ ከሌለ ምን ያረጋል አሜን አው ብዙ ተቃሾች የሉም ደርቀው ቀርቷል የሰውን ራስ ምታት መርዳት አይችሉም they don't ምክንያቱም supernatural የሆኑ ከተፈጠሩ በላይ የሆነው የእግዚአብሔር መለኮት ያቀም በእነሱ ውስጥ exercise ያርግም አይንቀሳቀስም አያውቁትም ስለዚህ ሁሉም ነገር እንደነበረ ይሰነብታል አጠገባቸው ያለውን ሰው መንፈሱን አትጣል በሉት David was supposed to officiate operate miyarak saw neber he was a king he was a prophet and he was a priest sostum gin indi sarabet miyarak qabat lay wala yall mannim sayay befit ye christos yesusin mesekal lubsu lay yemitataalutun wombedioch bemenfesu betimbit menfes yaaye david no he's a prophet nabiy no nugus bicha nda imesle አንዳንድ ጊዜ ደግሞ ኤፉዱን አምጡልኝ ይላል አንዳንዶች ነገስታቶች በማጠኛ በማጠኛ ይዘው ወደዛ ወደ ቅድስ ወደ ቅድስተ ቅዱሳን ገብተው በዛ ማጠን ሲጀምሩ አንዳንዶች ለምጽ ታይቶባል አንዳንዶች ሞተዋል ዳዊት ግን ገብቶ አጥኗል he is a priest anointing አለ ላይ ወለ አንድ ሰው አሜን አላለኝ አሜን ትዚላቸዋል ሳሙኤል ዘይቱን ባፈሰሰ ጊዜ እግዚአብሔር መንፈስ በኃይል መጣበት በእስራኤል ላይ ንጉስ አርጋል ቀብቻለሁ he is a king ንጉስ ነው የኔ የሰጠው ማን ነው መንፈስ ቅዱስ ነው ነብይ ያረገው ማን ነው መንፈስ ቅዱስ ነው ካህን ያረገው ማን ነው መንፈስ ቅዱስ ነው ብዙ አርያቶች ፈሪዎች ነበሩ በሌላ ቀን እንጋር እንማራለን ብዙዎች ፈሪዎች ነበሩ ቦልድ ያደረጋቸው ደፋር ያረጋቸው ምንድነው መንፈስ ቅዱስ ነው ያስከውኑነት በህድክበት ሁሉ ቆመ እንድትናገር ሚረዳ ማን ነው መንፈስ ቅዱስ ነው በሽተኞችን ነፃ ለማድረግ የሚችል አቅም ይሰጥ ማን ነው? የተወሳሰበውን የታጠረው የተቋጠረው ነገር እንድትፈታ የሚያደርግ ማን ነው? አጠገባችሁ ያለውን ሰው ቃሉን ብቻ ሳይሆን መንፈሱንም ያዝበሉት። ብዙ ሰው ጥቅስ ይዟል ብዙ ሰው ቃል ይዟል እግዚአብሔር ቃል እንደዚህ ያለ ቃሉን ብቻ ሳይሆን catch the spirit not only the word ተናገሩ አጠገብ ያለው ቃሉን ብቻ ሳይሆን መንፈሱንም ያዝበሉት ነገሩ በዚህ ከነገርከው በዚህ ነገርው በዚህ ከነገርከው በኋላ ነገር በኋላ ከነገርው በፊት ቃሉን ብቻ ሳይሆን መንፈሱን የሚያዝበሉት ቤተክርስቲያን ስሜ ቃሉን ብቻ ሳይሆን መንፈሱን የሚያዥ ተናገሩ ቃሉን ብቻ ሳይሆን መንፈሱን የሚያዝበሉት ነገሩ አጠገባቸው ያለውን ሰው ለዚህ ነው አንደኛ ተሰሎንቄ መልእክት ላይ ወንጌላችን በኃይል ከዛስ በመንፈስ ቅዱስ ከዛስ በብዙ መረዳት ወደናንተ መጣ እንጂ በቃል ብቻ ወደናንተ አልመጣም ቃል ብቻ የሚባል ነገር አለ እኔ ቃል ብቻ አልፈልግም ቃሉንም መንፈሱንም ነው የምፈልገው አንድ ሰው ጮህ ሲቃሉንም መንፈሱንም ፈልጋለሁ በሉ የእግዚአብሔር መንፈስ ከሌለብሽ በጣም መረዋ ድምጽ ያለው ዘማሪ መሆን ትችያለሽ ነገር ግን የእግዚአብሔርን መንፈስና ህልውና ወደ ጉባኤ ማምጣት አትችይም የእግዚአብሔር መንፈስ ከሌለብህ ጥሩ ተናጋሪ መሆን ትችላለህ ጥሩ ሰባኪ መሆን ትችላለህ ነገር ግን የአንድ ሰው ቀንበር መስበር አትችልም መንፈስ ቅዱስ ከሌለብህ በጣም ጥሩ የሃይማኖት አለባበስ ለብሰህ የሃይማኖት ሰው መምሰል ትችላለህ ነገር ግን የትኛውንም ህዝብ ወይም ኔሽን ሊበርቲ የሚያመጣ ነፃ የሚያደርግ ትውልድ መፍጠር አትችልም የተከለከሉ ነገሮች አሉ ስለዚህ ቃሉን ብቻ ሳይሆን መንፈሱንም ያዝ እስኪ አንድ ሰው ተገቦ ያለውን ሰው ነው ተራሶ አይደለም በሉት ተራሶ እንዳልሆነ ያደረገኝ በሉ ያለኝ የገንዘብ ብዛት አይደለም እኔ የሚቆጠር ነገር አልነግረም በሉት ላይ ላይ ግን በሉ የእግዚአብሔር መንፈስ አለ በውስጤ ግን በሉ የእግዚአብሔር መንፈስ አለ
ترى سوى اللون بلو اني بلو سوى بشار اللون بلو من فسك الدوسي اللبسوني زاري اكزابر من فس بلاي اتشولين دي ما تعطل يالو يتزقاينو تشاتشو يكفتالو يتوسد هايلاتشو يملسال يقوم اتشو بطبوتا الى من المال مدربداو الى من المال مدربداتشو مدربدا هونو هاي قتله يالاتشو بطبوتا مرس رسي جمران زناب تقل ممتاتي جمران سيابير عاملاك بنان تيوتي قلتال ويه سلتك تلاتشون النامس الجنالن يانو ينتين تلفزيون يهرس ساعة قبل كلوت كبيتو هنو لما كتات اللي متفلقو قتلو يعلون يأتيو ساعة فريكينسي يتقام فريكينسي and سدست زيرو أمست سيمبول ريتس أربعة مستشي بولاريزيشن هوريزونتال عندهم كل جزية من لك أشون على ديس برنامج تندرسه بروفيت درسلاك أو هزبار أنوينتينغ تي في قناة ميلون سبسكرايب يادركو يمن لك أشون على ديس فيديوج بس أتوك أدمون درسوت دعمو يدول ملك تاني قانو بتج أماريم لو داي زمادو شير بمدرج عندي باركوا بتنا عندي سنان بتيون በእግዚአብሔር የተወደዳችሁ ውድ ያንኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቆ ላይ ከመሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አንኖይንቲንግ ቲቪ